ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉትን ጥሪ ተከትሎ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ አገር ቤት በመግባት ላይ ይገኛሉ ሀገሪቱ ዓለም አቀፍ ጫናዎች በርትተውባት በአስቸጋሪ ሁኔታ ውስጥ ባለችበት በዚህ ወቅት የሚመጣው የዲያስፖራ ማህበረሰብ በተለያየ መልኩም ድጋፍ ያደርጋል ተብሎ ይጠበቃል በጉራጌዞም ባህል ቱሪዝም መምሪያ የቱሪዝም መስህቦች ጥናት ልማትና ግብይት ቡድን መሪ አቶ ከተማ አለሙ ወደ ዞኑ የሚመጡ እንግዶችን ለመቀበል አስፈላጊው ዝግጅት መደረጉን ጠቁመዋል በዞኑ ግቤ ሸለቆ ብሔራዊ ፓርክን ጨምሮ ዓለም አቀፍ ቅርስ የሆነው ጥያ ትክል ድንጋይና በርካታ ተፈጥሮዊ ታሪካዊና ባህላዊ መስኮች ይገኛሉም ብለዋል በዞናችን በርካታ መስቦች ይገኛሉ ተፈጥሮዊም ታሪካዊም ባህላዊ መስቦች ይገኛሉ ከዚህ አንጻር ከተፈጥሮ አንፃር እንኳን በምንመለከት በሳ ላይ ጊቢ ሸለቆ ብሔራዊ ፓርክ በዞናችን ይገኛል እንዲሁም ደግሞ ዘቢደር ሰንሰለታማ ተራራ አረቀጣይቅ እና ጥብቅ የተፈጥሮ ደኖች ዋሻዎች በብዛት ይገኛሉ እንዲሁም ደግሞ በዓለም አቀፍ ደረጃ የተመዘገበ ጥያ ተክል ድንጋይ አላማ አቀፍ ቅርስ ስፍራም እንዲሁ በዞናችን የሚገኙ የቱሪዝም መስብ ሀብታችን ነው ሰፊ ለቱሪዝም ሀብት ሊሆኑ የሚችሉ ሀብቶች አሉ አቶ ከተማ አክለውም ወደ ዞኑ የሚመጡ የዲያስፖራው አባላት እነዚህን የመስህብ ሀብቶች መጎብኘት እንዲችሉ አስፈላጊው ቅድመ ዝግጅት መጠናቀቁንም ገልጸዋል የዞኑ ማህበረሰብ በተለመደው የእንግዳ አቀባበል ባህል ፍጹም ሰላማዊ በሆነ መልኩ እንግዶችም ማስተናገድ ይኖርበታል ስሉ መልእክታቸውን አስተላልፏል አቶ ከተማም አንድ የሚጠበቀው ነገር እንደ ራሱ እንግዳ ቆጥሮ ማስተናገድ ይጠበቅበታል በሚያደርጉት እንቅስቃሴ ሰላማዊ እንቅስቃሴ እንዲኖር ማድረግ ያስፈልጋል እና ዞናችንም ደግሞ እንደሚታወቀው አንጻራዊ ሰላም ያለበት አካባቢ ነው እና ዲያስፖራው በሚመጣ ልክ ቤቱ እንደመጣ ሊቆጥር ይችላል እና ምቹ ሁኔታ እንደሚሰማው ተስፋ እናደርጋለን የጉራጌ ዞን ኢንቨስትመንት ማስፋፊያ ጽፈት ቤት የፖቴንሻል ስራ ሂደት አስተባባሪ አቶ ሰፋውዲን ሸረፎ በጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ መሰረት ወደ ሀገር ቤት የሚመጡ አንድ ሚሊዮን ዲያስፖራ አባላት በዞኑ በፈለጉት አማራጭ ኢንቨስት እንዲያደርጉ ኮሚቴ በማዋቀር ምቹ ሁኔታ ተፈጥሮ እየተጠበቀ እንደሚገኝ አስታውቋል ሰፊ በዞናችን ሰፊ አማራጭ ምቹ ሁኔታዎችና አማራጭ እድሮች ከተማ በገጠርም ያለን ስለሆነ እነዚህም እነዚህም ብቻ አማራጭ ተጠቅመው ኢንቨስት እንዲያደርጉ በሁሉም ወረዳና ከተማ አስተዳደሮች ከ5000 ሄክታር በላይ መሬት ለይተን ይህንን የሚመጣውን የሀገርሽን ጥሪ ተቀብለው የሚመጡ ኢትዮጵያውያን ትሉ ኢትዮጵያውያንን ለማስተናገድ ዝግጅት እያደረግን መሆኑን ለመግለጽ ወደ